ሙስሊም ወገኖቻችን እንኳን አደረሳችሁ ለማለት እነሱ መምሰል አለብን? ይሄ ነው የኦርቶዶክስ ተዋህዶ አስተምሮ? እንደዚህ ነው የክርስቶስን ዋጋ የምንከፍለው? ሰላም ሰላም፣ ውድ የዩቲዩብ ተከታታዮች በያላችሁበት የክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ላይ በያላችሁበት ለኔ በዛ ሰላም፣ ለእናንተም እንደሚበዛላችሁ ተስፋ አደርጋለሁኝ። ዛሬ ያው አንድ ሀሳብ ይዤ ነው የመጣሁት። በዛ ሀሳብ ሁላችሁም ሀሳብ እንድሰጡበት እንዲሁም ደግሞ ሙስሊም እህት ወንድሞቼ በመልካም ነገር ምናልባት ይህን ቪዲዮ ከተመለከታችሁ በመልካም ነገር እንድትመለከቱት እፈልጋለሁ ማለት ነው። ምክንያቱም ትላንትና የእናንተ ኢድ እንደመሆኑ መጠን፣ የእናንተ በዓል እንደመሆኑ መጠን እኛ ኢትዮጵያውያን ኢትዮጵያ ስንኖር በዓልን አንድ ላይ ነው የምናከብረው። የእናንተን በዓል እኛ እናከብራለን፣ የእኛንም በዓል እናንተ ታከብራላችሁ። ደስ የሚል የፍቅር ግንኙነት፣ ሰላም፣ ፍቅር፣ አንድነት፣ ጉርብትና እንዳለን ሁላችሁም ታውቃላችሁ። ነገር ግን ያንን ስናደርግ እንኳን አይደለም በአሁኑ ዘመን ሁሉም ሃይማኖቱን ባጠበቀበት ዘመን፣ በዛን ዘመን እንኳን እኛ የሙስሊሞችን ስናከብር፣ ሙስሊሞች እኛን ሲያከብሩ እራሳቸውን ችለው በራሳቸው አለባበስ በራሳቸው አመጋገብ፣ ለምሳሌ አንድ ሙስሊም የኢድ ገንፎ ሲያደርግ ለክርስቲያኑ ያ ክርስቲያን ገንፎ አድርጎ አይደለም የሚወስድለት፣ የራሱን ምግብ ነው። ያ እንኳን ከአመጋገብ እንኳን ጀምሮ ነው የምላችሁ። ለምሳሌ ክርስቲያን ጉልባን ሲያደርግ የፋሲካ ጉልባኑን ወስዶ ለሙስሊም ያካፍላል እንጂ አይ ሙስሊም የሚወደው ገንፎ ነው ለበዓል የሚያደርገው ብሎ ገንፎ ይዞ አይሄድም። ክርስቲያንም ጉልባን ሙስሊምም ገንፎማ አይበላም ክርስቲያን ለበዓል ጉልባን ነው እንጂ ብሎ ጉልባን አዘጋጅቶ ይዞለት አይሄድም። ምክንያቱም መከባበር ያለብን ራሳችንን ሁነን ራሳችንን መስለን ነው እንጂ የማይሆን ነገር ማድረግ የለብንም። በተለይ በተለይ የኦርቶዶክስ ተዋህዶ አማኞች ተከታዮች በቤተ ክርስቲያን ውስጥ አላችሁ የተባላችሁ እህቶች፣ ወንድሞች፣ እኔ ከታዘብኩት በጣም ነው የገረመኝ። እንዴት አንድ ሰው ሙስሊም ወገኑን እንኳን አደረሰ ለማለት ሂጃብ እንዴት ይለብሳል? ሂጃብ የቤተ ክርስቲያን አስተምሮ አይደለም። እኛ ቤተ ክርስቲያናችን የምታስተምረን ነጠላ ነው። ነጠላ ደግሞ የምንለብሰው ዝም ብሎ በዘፈቀደ አይደለም፣ መስቀለኛ ነው። ያ እኮ ትርጉም አለው። ነጠላ የምንለብስበት ነጭ ነጠላ የምንለብስበት ቤተ ክርስቲያን የራሷ የሆነ አስተምሮ ትርጉም አላት። ዝም ብለን አይደለም፣ በዘፈቀደ የሀበሻ ቀሚስ ስለሆነ አይደለም ነጠላ የምንለብሰው። ይህንን ካላወቃችሁ አባታችሁን ጠይቁ። እያወቃችሁ የምታጠፉ ከሆነ ደግሞ ትጠየቁበታላችሁ። ሰውን ለማስደሰት ብለን እግዚአብሔርን ማስቀየም የለብንም። ትላንት እንኳን ሶሻል ሚዲያ ሲንሸራሸር ያየሁት እነ ብሬክስ ሀበሻዊ ከነ ሚስቱ እነ መሰረም መብራቴ ብዙ ብዙ እነ ሳያት ደምሴ ብዙ የኦርቶዶክስ ተዋህዶ ልጆች ቤተ ክርስቲያን ከአባቶች ጋር ስትታዩ የነበራችሁ ዛሬ ላይ ኢድን እንኳን አደረሳችሁ ለማለት ካለባበስ የሌለ የመጽሐፍ ቅዱስን ጥቅስ ለማን እንደተጠቀሰ የት ልትወስዱን ነው? የት ነው የምትወስዱት? እስኪ ንገሩኝ። ብርሃን ከጨለማ ጋር ህብረት የለውም፣ የማይመስሏችሁ ጋር ከማይመስል በማይሆን አካሄድ አትሂዱ የሚለውን ትታችሁ እውቀት ህዝቤ እውቀት ከማጣቱ የተነሳ ጠፍቷል የሚለው እናንተ ላይ ለምን እንዲተገበር ታደርጋላችሁ? አዎ እንኳን አደረሳችሁ ኢድ ሙባረክ ማለት ኃጢአት አይደለም። ለምሳሌ ወደ ሙስሊም ወገኖቻችን ከሄድኩኝ አብዛኞቹ እንኳን አይደለም የእኛን አለባበስ ለብሰው መስቀል አጣጥለው ሊመጡ በራሳቸው ልብስ እንኳን ወጥተው እንኳን አደረሳችሁ አይሉንም። ይህን የማይሉበት ምክንያት ደግሞ የራሳቸው ቁርአን ስለሚያዛቸው ነው እንኳን አደረሳችሁ እንዳትሉ ስለሚላቸው። ከዚህም አልፎ ብዙ ነገር ብዙ ውስጥ ሌላ ውስጥ መግባት አልፈልግም እኔ ማለት ነው። እነሱ ግን ያንን ስለሚያከብሩ ቁርአናቸው የሚያዛቸውን ስለሚያከብሩ እኛን እንኳን አደረሳቸው አይሉንም። ልክ ናቸው፣ አልፈርድባቸውም። ቁርአናቸው ይሄን አታድርጉ ካላቸው አዎ አለማድረግ ነው ያለባቸው። ምክንያቱም መታዘዝ ነው፣ ፈጣሪን ማክበር ማለት መታዘዝ ነው። የእኛ ቤተ ክርስቲያን ውስጥ ያለን በኦርቶዶክስ ተዋህዶ አማኞች ውስጥ ያለን ግን እግዚአብሔር አምላክ ዓለማትን የፈጠረ ብቸኛው ጌታ ኢየሱስ ክርስቶስ እንኳን አይደለም ሙስሊም ወገኖቻችንን ለምን እዚህ ጋር ሌላ በቃ እንስሳ የሚያመልክም ይሁን በሬን የፈጠረ ብሎ በሬ የሚያመልክ በግ የሚያመልክ የተለያየ ፀሐይን እግዚአብሔር በፈጠራቸው ፍጥረታች ሁሉ የሚያመልክ ሰው እንኳን ቢኖር ያንን ሰው በዓሌ ነው ዛሬ ካለ እንኳን አደረሰ እንለዋለን። ምክንያቱም ያ ሰው በስላሴ አምሳል የተሰራ
ሰው ነው። እግዚአብሔር ደግሞ በዚህ ምድር ላይ በቀራንዮ አደባባይ ተሰቅሎ ሲሞት ሞትን ድል አድርጎም ሲነሳ ክብር ለሱ ይሁንና የሞተው ደሙን ያፈሰሰው ለእኔ ብቻ አይደለም፣ ወይም ለአንተ ላንቺ ብቻ አይደለም፣ ለዓለም በሙሉ ነው። የሙስሊምም ይሁን የትኛውም እምነት ተከታይን ደም አፍስሶ ዋጋ ከፍሎ ከባርነት አውጥቶታል፣ ከዲያብሎስ አገዛዝ ነፃ አድርጎታል። ይህንን ደግሞ የምናምን ትርጉሙ እየገባን ለምን እንደሞተ ለምን እንደተሰቀለ እየገባን እየተከተል ነው ነው። የማያውቁት ደግሞ አልተከተሉትም። አንድ ቀን እሱ ይጠራቸዋል። ምክንያቱም ቤቱ ሰፊ ነው፣ ብዙዎችን ጠርቷል። ስለዚህ ምን የሚሉት ነው? አረ በመድኃኔዓለም ተው፣ በፍየል ዘመን በግ መሆን ምን የሚሉት ነው? እንኳን አደረሳችሁ በሉ አትበሉ አይደለም። እኔ እዚህ ጋር ወጥቼ የማወራው እናንተን የምነቅፍበት አቅሙ ኑሮኝ አይደለም። እኔ ምንም ነኝ፣ ግን ያየሁት ነገር በጣም ስላመመኝ ነው። ትላንትና በአዲስ አበባ ላይ መስቀል አደባባይ፣ እኔ በእርግጥ የገጠር ልጆች ነን እኛ፣ ስለ አዲስ አበባ ጉዳይ እንኳን ባናቅ፣ ነገር ግን ሶሻል ሚዲያ መጠቀም ከጀመርን ጀምሮ መስቀል አደባባይ ሲባል እንጂ ኢድ አደባባይ ሲባል ሰምተን አናቅም። ነገር ግን ትላንትና ወጥቶ ያፍጥሩበት እንኳን አይደለም፣ እዛ መስቀል አደባባይ ላይ ቤታችን ውስጥ እንኳን ሙስሊም መጥቶ እኮ ማስፈጠር የምናውቅ ሰዎች ነን አይደል እንዴ? እኛ ስናደግ ክርስቲያኑ እኔ ወንድሞቼ አሁን ወደ ክርስትና የመጡት ያው ስለ እኔም ታውቃላችሁ። በእርግጥ ግን እኔ እንኳን በጣም ልጅ ነበርኩ። ግን ወንድሞቼ መጾም እስከሚጀምሩ ድረስ እስልምና ሲከተሉ እኛ ስጋ ካረን እቃ ተጠንቅቀን ነው የምናበላቸው የነበረው፣ ስጋ እንዳይነከባቸው ማለት ነው። ይህን ያህል ተከባብረን የምንኖረው ህብረተሰቦች ነን። ያፍጥሩበት፣ ችግር የለውም። ግን አይ ኦርቶዶክስ ተዋህዶ ቤተክርስቲያን መስቀል አደባባይ ስላለች እኛም ደግሞ ኢድ አደባባይ ማለት አለብን ብሎ በትውልድ ተሰምቶ የማይታወቅ ነገር ብጥብጥ ተፈጥሮ መምህሮቻችን ወጥተው ሲናገሩ እነ ዘኪ መልካም ነገር ሃይማኖታችን አትንኩብን ስላሉ ተሰርበዋል፣ ተነቅፈዋል፣ ብዙ ነገር ተብለዋል። ያ ነገር ትላንትና አልፎ ዛሬ ላይ ወጥታችሁ ምን የሚሉ ማሽቃበጥ ነው? መኖር ስለ ክርስቶስ ነው። ክርስቶስን የወደደ ሰው ከዛ ወንድሙን ይወዳል፣ እህቱን ይወዳል፣ አባቱን ያከብራል፣ ቤተሰቡን ያከብራል። እንዴ እራሱን ሆኖ ነው የሰውን መውደድ? መጀመሪያ የራስን አስከብሮ ነው ሰዎችን ማክበር። ፍቅርን አዎ፣ ክርስቶስ ፍቅርን ስበኩ ብሏል። ጉንጭህን አንዱን ለመታህ ግራህንም ደግመ ስጠው ነው ያለው። አንድ ቲሸርት ኑሮህ ሸሚዝና ቲሸርት ኑሮህ ጃኬትን ካለህ ከነ ሸሚዝ አውልቀ ስጠው ነው ያለው። አዎ ክርስቶስ ይህን ያስተማረን በምድር ሲመጣ። መልካም እኮ ነው። በፍቅር ወጥታችሁ ሙስሊም ወገኖቻችሁ እንኳን አደረሳችሁ መልካም በዓል ማለት እኮ ይሄ ፍቅርን መስበክ ነው። ምክንያቱም ክርስቲያን ከአነጋገሩ፣ ከአመጋገቡ፣ ካለባበስ በተለያየ መንገድ ፍቅርን መስበክ አለበት። ብርሃናችሁ በሰው ሁሉ ፊት ይብራ ስለተባል ግድ ነው። ነገር ግን ይህንን ስናደርግ እነሱን መስለን አይደለም፣ እነሱን ለብሰን አይደለም። ነገ ጧት ደግሞ የዛሬ ዓመት እኮ አይ መስጊድ ገብቼ ሰግጄ ነው ማካብራችሁ ልትሉ እኮ ነው። በዚህ አያያዝ ምን ቀረ? ያ እኮ ነው የቀረው። እንዴ እኛ ትናናሾቻችሁ ምንም የማናውቀው በባዕድ ሀገር ሁነን እንደዚህ ማስተዋል ከቻል ለምንድን እናንተ ማታስተውሉት? ወይስ ደግሞ ዩቱብ ለመስሪያ ነው እንዴ? አረ በጣም ነው የሚደብረው። ማስተዋሉን ይስጣችሁ። ሁላችሁም ይህን ቪዲዮ የምሰሙ የኦርቶዶክስ ተዋህዶ ልጆች ተቆጠቡ ከእንደዚህ አይነት ነገር። እንኳን አደረሳችሁ አትበሉ አልተባለም። እንደተማርኩት አባቶችም ይህ ኃጢአት ነው ሲሉ አልሰማሁም። ነገር ግን እነሱም መስሎን አይደለም እንኳን አደረሳችሁ የምንላቸው። ኦርቶዶክስ ተዋህዶ የራሷ የሆነ አለባበስ አላት፣ የራሷ የሆነ ስነ ስርዓት አላት። ያን ስርዓት እኮ አስፈላጊ ባይሆን ኑሮ አይሰራም ነበረ። ገባችኋ እንዴ? አረ እኔ እንጃ፣ በጣም ነው የሚከብደው፣ በጣም ነው የሚከብደው። መቼ ነው ስለ ክርስቶስ የምንኖረው? ክርስቶስ ስለኛ ሲሞት እኛ ስለሱ መኖር አቅቶናል። በጣም ነው የሚከብደው እውነት ለመናገር ማለት ነው። ብዙ ማውራት አልፈልግም እኔ ማንም ይሰማኛል ብዬ ሳይሆን፣ ነገር ግን የተሰማኝን ስሜት ቢያንስ እንኳን እኔን የምትከተሉ ጥቂት ስላላችሁ ሼርም እያደረጋችሁ እኛ ነገ ጧት ይሄንን እንዳንደግመው ነው። ስለዚህ ለሁላችንም እግዚአብሔር አምላክ ማስተዋልን ይስጠን። ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ሼር አድርጉላቸው።